ፓስተር ቢኒያም ባላለው ከካናዳ ቶሮንቶ ነው የመጣሁኝ። ከክርስቶስ ታልኮ ቤተክርስቲያን ጋር እንዴት ተገናኘክ? ባለቤቴ ክራይስት ሚሽን ቲቪ በጣም ተከታተል ነበር እና በጣም ነው የምትወዳቸው ፋሚሊን ባጠቃላይ ማለት ነው። ስለዚህ እሷ ያያየችን እኔ ያሳየችኝ አገልጋዮችነን ግን የእግዚአብሔርን ጸጋ ለመካፈል በጣም እንናፍቅ ነበር። ና ወደ ናይጄሪያ ልሂድ ወደዚህ ልሂድ ያልኩ ነበርና እግዚአብሔር እዚህ አንስቶላልና ሂድ ወደዛ አለችኝና ከዛ የተነሳ ነው ወደዚህ የመጣው። ደግሞ እግዚአብሔር ይባረክ ከተጠበቅኩት በላይ ሆነዋል። እግዚአብሔር ትልቅ ነገር አድርጎልኛል። ኢየሱስ ጌታ ነው። በእውነት በጣም መጀመሪያ እግዚአብሔርን ማመስገን ፈልጋለሁ መንገዴን ሁሉ ስላቀናልኝ ከተጠበቅኩት በላይ። እኔ ኢምፓርቴሽን ነው የፈለኩ ግን ፌስ ክሊኒክ በሚል ማለት ነው ለሶስት ቀን ኃይለኛ ማለት ነው ከዛሬ ጀምሮ ማለት ነው ኃይለኛ ጊዜ ነበርን ትላንት ከትላንትና ወዲያ። ኢየሱስ ጌታ ነው። ያልጠበቅኩት ነገር ነው የሆነው። ለምን እኔ የእግዚአብሔርን ጸጋ ለመካፈል ነው። ልክ በሙሴ ቁጥቋጦ ላይ ስትነድ እንደነበረችው እሳት በፓስተር ላይ አይቻታለሁ። ኢየሱስ ጌታ ነው። በእውነት ያንን ጸጋ ኢምፓርት ለመሆን ነበር የመጣው። ልክ የመጀመሪያው ቀን ኢየሱስ ጌታ ነው ለጸጋ ነው ሆነም የተጸለየልኝ ነገር ግን ለብዙ ጊዜ እንደ ድካም ውስጥ ላይ የነበረ ነገር ነበር እና ልክ ድንጋይ ተቆፍሮ እንደሚወጣ ልቤ እንደዛ ቅልል ነው ያለው ሪሊዝ ነው እንኳን ኢየሱስ ጌታ ነው። ኢየሱስ ጌታ ነው እና በምንጸልይበት ጊዜ በጣም ኢንቫይሮንመንቱ እሳት ነው የነበረው ኃይለኛ ነው የነበረው። በእውነት በጣም ነው ደስ ያለኝ። ደግሞም ባይሆን ይገርማል ለምን ሳያቸው አገልግሎታቸው መሰጠታቸው በገንዘብ ላይ በተለያየ ነገር ላይ የተደገፈ ነገር አይደለም። በእውነት ስለ ፓስተር ሩት እየተደነቅኩ ነበር ማያት ኢየሱስ ጌታ ነው እና ራሷ አንዳንዴ አትደክምም እንዴ ትንሽ አታርፍም እንዴ ላለው ኢየሱስ ጌታ ነው እና ሰልፍለስ ናቸው። በእውነት በራሳቸው ላይ እንትን ያላሉ ለሰው ለሰርቭ ለማድረግ የተሰጡ ሰዎች ናቸው። ከነሱ ጸጋ ሊወጣ አያስገርምም። ኢየሱስ ጌታ ነው። አይ ለርን አ ሎት ኦፍ ለሰን ብዙ ለሰን ነው የተማርኩ በህይወትም ደግሞም በእውቀትም። ኢየሱስ ጌታ ነው። እኔም አገለግላለሁ 3 ቀን የጾምና ጸሎት ያግ ዴሊቨራንስ ሚኒስትሪ ዛ ነገር ግን ጾምና ጸሎቱን ላስቀር ነው ዛሬ። ኢየሱስ ጌታ ነው። ለምን ኃይልስ በኃይል ስታገለግል ብዙ ነገሮች አሉ እና በእውነት ብሬን ዎሽ ነው የሆንኩኝ። ፓስተር የመጀመሪያው ቀን ሲያስተምር ብዙ ነገር ነው ከኔ የወደቀው በእውቀትም። ማይ ፐርስፔክቲቭ ኢዝ ቼንጅ እይታዬ ተቀይሯል። ኢየሱስ ጌታ ክብር ለእግዚአብሔር ይሁን እና የመጀመሪያው ቀን ኃይል በሚጸልይበት ጊዜ ልክ እንደ ግላቭ ነው በሁለት እጆቼ የገባው እንደ ኤሌክትሪክ ቲንግሊንግ የሚያደርግ ማለት ነው። እስከዚህ እጄ በሁለቱ እጆቼ ላይ ይሰማኝ ቁጭ ብዬ የሚሰማኛል የሆነ በቃ የገባ ነገር እንዳለ ገባኝ። ላንተ ለቀባት ልጸልይ። ጊዜ መቃጠል የለበትም ዘመን መቃጠል የለበትም። ጌታ ሀገር ነበር ይቅርታ ከፋዘር ዘመኑን የምትጠቀመበት ቅባትና ኃይል በህይወቱ ይምጣ። ከዚህ ወጥቶ ሲሄድ አየሩ ይቀየር። አሜን። ከዚህ በኋላ ምንም ዌስት የሚሆን የህይወት ዘመን እንዳይኖረው ጸልይ። አሜን። በተለያየ ምክንያት የተበላ ዘመኑ ይታደስ። አሜን። ድካም ይንከባለል። አሜን። ቅባት በላዩ ላይ ይምጣ። አሜን። በኢየሱስ ስም በኢየሱስ ስም ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።
በሚከተለውም ኢየሱስ ጌታ ነው የነበረው ኢንቫይሮንመንቱ ላይ ምን ነገራችም ስለራሴ ላውራ በጣም ኃይለኛ ነው ካምሮ በላይ ነው የነበረው ሁለተኛ ላይም ኢየሱስ ጌታ ነው በጣም ደጋግሞ ነበር የሚጸልልና እኔ አንድ ደስ ያለኝ ነገር ኡነት ፌስ ክሊኒክ ነው አሜን እንጃ ስሙን በደም ገልጾላችሁ ይሆናል ብዬ ተስፋ አረጋለሁ ለምን የሆነ ያንድ ነገር ተሰጥቶ የሚተጸልዩ የሚያሳውን ሰው በትክክል ዴሊቨር ሆኖ ኃይል ተሞልቶ ጸጋ ተሞልቶ እንዲሄድ የሚያርግ ኢንቫይሮንመንት ነው የተፈጠረው ኢየሱስ ጌታ ነው ሁለተኛውም ቀን በኃይል ነበር የእግዚአብሔር ጸጋ የተካፈልነው ልክ በቃ ጆቼ ላይ የሆነ ነገር ከዚህ ጆቼ ላይ እየከበደ ነገር ነበር የሚሰማኝ ስጸልይልኝ ኃይልን እንደተካፈልኩ አምናለሁ እዛ ሲሄድ ደሞ ይሄንን ጸጋ ዲሞንስትሬት እንደማረግ አምናለሁ ኢየሱስ ጌታ ነው በተረፈ በጣም ነው መወዳቸው በእውነት በተለይ ኮርዲኔተሮች ፋሲሊቴተሮች በእውነት ናቸው እንዋናቸው ሁሉም ኢየሱስ ጌታ ነው በእውነት በጣም ኬር አርገው ተራራ ላይ የወጡ አስሬ የወጡ ማለት ነው ተመቻቹ ወይ እንዴት ናችሁ ብዙ ነበር የሚጠይቁን በመንበላበት ጊዜ በመንጠጣበት ጊዜ በጣም ኬር ነበር ኢየሱስ ጌታ ነው በእውነት እኔ ለሚሰሙት ሁሉ ማስተላልፈው ነገር አለ ኢየሱስ ጌታ ነው አንደኛ እግዚአብሔር ተባረከ ይሁን የእግዚአብሔር ጸጋ ሪል ነው የእግዚአብሔር ኃይል ሪል ነው የእግዚአብሔር እሳት በዚህ ስፍራ አለ ስለዚህ ለሚካፈል ሙነት ነው ይሄን ነገር ለሚፈልጉ በተለይ እንደዚህ ዴሊቨራንስ ሚኒስትሪ የተለያየ አገልግሎት ላሉ በተለይ በሚኒስትሪ ደረጃ የእግዚአብሔርን ጸጋ መካፈል የሚችሉ በስፍራ እንደሆነ መናገር ፈልጋለሁ ኢየሱስ ጌታ ነው አንደኛ ዚላላችሁ እድለኛ ናችሁ ነው ማለት ኢየሱስ ጌታ ነው በእውነት ኢየሱስ ጌታ ነው ሪል የሆነ ጸጋ ሪል የሆነ ኃይል ስላለ የእግዚአብሔርን ጸጋ እየተካፈላችሁ ነው የምትሄዱት እግዚአብሔር ደግሞ በእውነት እንዳየሁትኝ ማለት ነው ጉልበትን የማይጠይቅ ነው ሙሉ ቀን መቆማቸው ነው ያስደነቀኝ እንጂ የእግዚአብሔር ጸጋ ጉልበትን በማይጠይቅ መንገድ የእግዚአብሔር ኃይል ዲሞንስትሬትድ ይሆን ነበር ስለዚህ እግዚአብሔር የተባረከ ይሁን እድለኞች ናቸው በሌላ ስፍራ ለሚከታተሉ ግን አንድ ነገር ላለው እውነት ትክክለኛ ዴሊቨራንስ አሁን ባለውበት ስፍራ አንድ አንዴ አጋንንት ይወጣል አንድ አንዴ ይገባል እና አስቸጋሪው ነገር እሱ ነው እና ፌስ ክሊኒክ ሙሉ የሆነ አርነታቸውን እንደሚቀበሉ ይሄን ለማስተላለፍ ፈልጋለሁ ጌታ ይባርክ ሃሌሉያ አንተ ግን ነጻ ያወጣበት ነገር አለ ብለት አስባለ ወይስ በደም ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን አንደኛ በፐርስፔክቲቭ ተለውጫለሁ ያ ራሱ ዴሊቨራንስ ነው እይታ ራሱ ብሎክ ነው የሚያረገ ይዘጋል በሮችን ነው የሚዘጋው እና አንዳንዴ እንደ ምንድነው መጥረቢያን እንባለው መጥረቢያ ስለት ያለው መጥረቢያ ለመቅረጥ ይቻላል ሊመቅረጥ ይችላል የደም ደም እንትን መጥረቢያ ግን በደም መቅረጥ አይችልም አንዳንድ ጊዜ የራሳችን ፐርስፔክቲቭ ማለት የእግዚአብሔርን ጸጋ በውስጣችን እንዳይገለጥ ይከለክለዋልና ፓስተር ያስተማረው ትምርቶች እንዲያውም በሚኒስትሪ ደረጃ በሚኒስተርስ ደረጃ ቢወጣ ነው ማለት ኢየሱስ ጌታ ነው ያ በጣም ሼፓስ ይዞኛል ብዙ ነገሮች እንዳያርጎኛል ባምሮ በአስተሳሰብ ለውጦኛል ያ ራሱ አንድ ዴሊቨራንስ ነው ሁለተኛ ማላቀው ነገር ውስጤ እህት አለ እላለሁኝ ይሄ ባባቴ ዘንድ ማየው የነበረ ነው ፋዘር እንደዚህ ይላል ሁሌ ግን አላቀውም ለምን እንደሚል እና እኔም እንደዛ አላለውና part of my life ነው የሚመስለኝ እና የሆነ ሰዓት የመጀመሪያው ጊዜ ሲጸልይ ቅድም እንዳልኩት እንደ ድንጋይ ተቆፍሮ እንደሚወጣ የሆነ ተነቅሎ ወጣ ከዛ ፍሪደም ተሰማኝ ኢየሱስ ጌታ ክብር ለእግዚአብሔር ይሁን ተባረክ እንወድሃለን እንደ ክርስቶስ ተልኮ ቤተክርስቲያን ተባረክ ጌታ ይስባርክ